ማንኛውም ሰው ለልጁ መስዋዕት መክፈል መቻል አለበት። በመምህራን ብቻ አይደለም ልጆች መውጣት የሚችሉት፣ ወላጆችም ልጆቻቸው ትኩረት ብዙ አይሰጥ። ይሄንን ግንዛቤ እንድትይዙ ያስፈልጋል። አንድ ሆነን በመጀመሪያ ደረጃ ምን ያህል በወላጅ ምን ያህል ገንዘብ ቢዋጣ ይቻላል ወደሚለው እንግባና ይሄ ለትውልዱ ለወደፊቱ ትውልድ እንደገና ለዚህ አሁን ለሚማረው ተማሪዎች ሳይሆን ለሚቀጥለው ለሚወለዱ ለሚያድጉ ሁሉ ቅርስና ታሪክ ስለሆነ በቂ ነው። ይሄ አንሳል ይበዛል ብለን ብንወስን አንድ ጥሩ የሚገምታል። እና በእውነቱ በገጠር አካባቢ የተሻለ እንደገና ያልተማረው ህብረተሰብ በገጠር ያለው ህዝብ ጥሩ የሆነ ትምህርት ቤት እየሰራ ልጆቹን በጥሩ ሁኔታ እያስተማረ ነው ያለውና ወደ ውሳኔ ብንገባ የሚል አመለካከት ነው ያለኝ። ካሁን በኋላ እንደምታውቁ የጥሬ እቃዎች እየጨመሩ የሚሄዱበት ሁኔታ ነው ያለ ነው። ዛሬ 5 ቢሊዮን እንበል እንጂ ነገ ወይ ከመስከረም በኋላ ሌላ ነገር ሊታጠም እንደሚችል ማወቅ አለብን። የኑሮ እቃው ድንት በጣም እየጨመረ ነው የሚሄደው እና እዚህ ላይ በጣም ነው መወያየት ያለብን። መቸኮል የለብንም። በደንብ ሴል መያዝ አለብን። 8 ትምህርት ቤት ማለት ቀላል ማ 8 ክፍል ማለት ቀላል አለመሆኑን ማየት አለብን። ስለዚህ ትምህርት ቤት አይደለም አሁን የምናወራው፣ አሁን እዚህ ስለተቀመጥንበት አይደለም፣ አዲስ ለሚሰራው ትምህርት ቤት ነው። እነሱ 8 ክፍሎች ናቸው የሚሰሩት እና ልዩ ልዩ የድጋፍ ሰጪ ተቋማት አድርገውታል ያካትታል። ስለዚህ እኔ ይሄ 5 ሚሊዮን ብር ነገ ደግሞ ሌላ ሊጨምር የሚችል መሆኑን ተረድተን ከዚህ በላይ ምንም ነገር ስለሌለን ከልጆቻችን በላይ ምንም ነገር ስለሌለን እኛ የምንኖርበት ቤትና ልጆቹ እንዲህ ባለ ስጋት ውስጥ በእውነት ውደት ነው። ይሄ ብቻም አይደለም፣ ዛሬ እንጃ በጣም ብዙ ባለሀብቶች እዚህ ይገኛሉ ብለን ነበር በጉጉት የጠበቅነው። ምንም አይደለም፣ የተለያየ ስራ ሊኖርባቸው ይችላል። ቅድም እንደተባለው አንድ ትልቅ ኮሚቴ ትልቅ ምክር ቤት እናቋቁማለን የሚል ሀሳብ ነው ያለን። ከከተማ ባለሀብቶች፣ ከምሁራን በጣም ሀብታም ነው የትምህርት ቤት ኢንጂነሮች፣ ዶክተሮችን ያፈራ ነው። ከሰላሳ ከአርባ በላይ ወጣቶችን ውጭ ሀገር ላይ የላከ ነው እና በጣም ሀብታም ባለጸጋ ትምህርት ቤት ነው። ሀብታምና ባለጸጋ ሊሆን የሚችለው ግን እኛ ስናስተባብረው ነው፣ እኛ ግንባር ቀደም ስንሆን ነው እዚህ ያለን ሰዎች። እና እኔ የምንሰራው ትምህርት ቤት በጣም መጠነ ሰፊ ጥራት የጠበቀ በመሆኑ በዚህ ላይ ባንቸኩል በብሩ ላይ ብንወያይበት የበለጠ በጣም ከባድ ነው ኃላፊነቱ። ስለዚህ ከልጅ በላይ ምንም ነገር የለም። ልጆቻችን በዚህ አይነት ሁኔታ ሊማሩ ቆርቶ መድረስም የለባቸው። ይሄ እንዳለ ሆኖ በሚቀጥለው አመት ልጆቻችን በተቻለ ሁኔታ እንዲማሩ ከተፈለገ ወላጅ መስዋዕት መክፈል አለበት። ከዚህ በላይ ጉዳይ የለንም። ከልጅ በላይ ልጆቻችንን እኮ አምነን ነው የምንልቀው። ቤት ከሚውሉት ይልቅ እዚህ የሚውሉበት ይበልጣል እና ይሄ የምንሰራው ትምህርት ቤት በጣም ትልቅ ሳቢና ማራኪ ሊሆን ስለሚገባ እና ትምህርት ቤቱ በጣም በአስጊ ሁኔታ ላይ ያለው የምንሰራው ትምህርት ቤት 8 ክፍል ነው። ሌሎቹ ድጋፍ ሰጪ ክፍሎች አሉ። ይህን ግምት ውስጥ አድርገን ቢሆን ነው የሚገባ። ከመንግስት የሚጠበቀው ለትምህርት ቤቱ ከተቋቋመ በኋላ መምህር፣ መጽሐፍ፣ የአስተዳደር ሰራተኞችን የማሟላት ነው። ስለዚህ ይሄንን ያሟላ ሲሆን ከበሰቡ ደግሞ ምንድነው የሚጠበቀው? ትምህርት ቤቱን አስተዳደር እየመሩ አስፈላጊውን ድጋፍ እያደረጉ የሚሄድበት ሁኔታ መፈጠር አለበት ነው። ትምህርት ቤቱን የሚያስተዳድረው የቀበሌ ትምህርትና ስልጠና ቦርድ የሚባል ቀጥስቦ ነው። እንደገና የወላጅ መምህር ህብረት የሚባል ወመህ ነው። ስለዚህ የትምህርት ቤቱ ችግር በውል ተረድቶ እየደገፉ በመሄድ በኩል ችግር እንዳለ የሚያመላክቱ ጉዳዮች አሉ። የቀበሌ ትምህርትና ስልጠና ቦርድ በማንኛውም መንገድ በገንዘቡም ሆነ በማንኛውም የሚያስተዳድረው ወጪዎች ሲወጡም እሱ እያወቀው እየመራው የሚሄድ በመሆኑ ማለት ነው። ስለዚህ እዚህ ላይ ያለውን ነገር ትኩረት ሊሰጥበት እንደሚገባ ለመግለጽ ፈልጌ ነው። ሌላው ደግሞ ወረዳው ትምህርት ጽሕፈት ቤቱ ወደ 84 ትምህርት ቤቶች ያስተዳድራል። በዚህም መሰረት ከመንግስት ቅድም እንደሰማችሁት በብሎክ ግራንት ወደ 33175 ብር ያወጣ ቢሆንም በተጨማሪ የትምህርት ቤቱን ችግር በማየት ከሌሎች ትምህርት ቤት በተሻለ መንገድ ችግር ያለበት መሆኑን በመረዳት አሁን ለዚህ ለሚታሰበው ግንባታ 20,000 ብር ድጋፍ ያደረገ መሆኑን ለመግለጽ ፈልጌ ነው። ይሄንን ካልኩ በኋላ ግን የዚህ ትምህርት ቤት በመፈራረስ ላይ በመውደቅ ላይ ያለ ነው። በወረዳ ከተማ ላይ እንዲህ አይነት ትምህርት ቤት ሲታይ አሳፋሪም ነው። አሳፋሪነቱ የህዝቡ የእኛ ነው፣ የማንም ስላልሆነ ማለት ነው። እኔም እንደ ተወላጅነቴ ይሄ ከተማ ላይ እንደዚህ አይነት ትምህርት ቤት መኖሩ ያሳፍረኛል፣ አንገት ያስገፋኛል። ስለዚህ ሁላችንም በዚህ መንገድ በዚህ ተረድተን ነው የሚያስፈልገውን ነገር ድጋፍ እያደረግን
እየረዳን የምንሄድበት መንገድ መፈጠር አለበት። ከተማሪ ወላጆች ከከተማችን አጠቃላይ ማህበረሰብ ጉዳይ መለከተኛል ከሚል የህብረተሰብ ክፍል ጋር መመካከር አለብን በሚል የተፈጠረ መድረክ ስለሆነ ለመነሻነት የተቀመጠው አጠቃላይ የትምህርት ተቋም ያለበት የስራ እንቅስቃሴ እና ያጋጠመ ያለ የከፋ ችግር ቀላል የሚባል ስላልሆነ በዛ ልክ የዚህ ትምህርት ቤት አሁን የተደቀነበትን የከፋ ችግር እንዴት ማስተካከል እንችላለን? እንዴት እንታደጋቸው ተማሪዎቻችንን? እንዴት ለኛ ነው? ስለሆነም ጠዋትኛ ከመድረሳችን በፊት ይህን ተቋም ስለጎበኛችሁ እጅግ በጣም ደስ ብሎኛል። አይን ካየ የራሱን ፍርድ ያስቀምጣል። እኛም እድሉን አግኝተን ጎብኝተናል። ትውልድ ያለበት፣ ህዝብ ያለበት፣ መንግስት ያለበት አይመስልም። ሲጀመር የትምህርት ተቋማትን ማጠናከር፣ መገንባት፣ ለተማሪዎች ምቹ ማድረግ የማይመለከተው ዜጋ እንደሌለ በማሰብ ትናንሽ የገጠር ከተሞች ላይ የሚገኝ ትምህርት ቤት ከዚህ ጋር የሚነጻጸር ገጽታ የለውም እና ሁላችንም በየቤታችን እርግጠኛ ነኝ ማንኛውም ወላጅ የወለደው ልጅ የተሻለ ትምህርት እንዲገበይ፣ የተሻለ እውቀት እንዲገበይ፣ የተሻለ አቅም እንዲገነባ፣ በተሻለ ትምህርት ቤት እንዲማር ማይፈልግ ወላጅ የለም። ይህ ፍላጎት ካልተባበር ብቻውን ፍላጎት ሆኖ ነው የሚቀረው። በአገር ደረጃ መሰራት የሚገባውን መሰረተ ልማት በህዝባችን ፍላጎት ልክ ተደራሽ ለማድረግ እጅግ በጣም ፈታኝ ነው። ማህበረሰባችን እያሳተፍ እየተመካከር ከመንግስት አቅም በላይ የሆኑ የመንግስት የጎደሉ ቀዳዳዎችን ሊደፍን የሚችል ህዝብ አለ ብሎ መንግስት ስለሚያምን ከእናንተ ጋር በዚህ ልክ ተመካክረን የእናንተና የኔ ወንድሞች ልጆች፣ እህቶች፣ ወንድሞች የሚማሩበትን ትምህርት ቤት የታሪክ ተወቃሽም ጭምር ላለመሆን መገንባት አለብን ማለት ነው። የትምህርት ጥራት መጓደል በሀገር ገጽታ ግንባታ ላይ ሊያመጣ የሚችለውን ችግር የተገነዘበ ማንኛውም ዜጋ ይህን ትምህርት ቤት ለማደስ መጠነ ሰፊ ርብርብ ማድረግ አለበት። ያለ ስስት ያለውን ማገዝ አለብን።